እንዴት አድርገን ማንኛውንም የራሳችን ፎቶ ወደ አኒሜሽን ፎቶ በቀላሉ መቀየር እንደምንችል በዚህ ቪዲዮ ማሳያችሁ ይሆናል። ይህንን ዌብሳይት ብቻ በመጠቀም በቀላሉ ፎቶአችሁን አፕሎድ ካደረጋችሁለት በኋላ ማንኛውንም ፎቶ በአንድ ክሊክ ብቻ ወደ አኒሜሽን ፎቶ ይቀይርላችኋል። ይህንን ብቻ በመጠቀም በቀላሉ መቀየር የሚያስችላችሁ ነው። ወደ ቪዲዮ እንግባ። በመጀመሪያ ምን እንደምታደርጉት ክሮም ላይ ትሄዱና ማንኛውም ብራውዘር ላይ ሄዳችሁ Stylar.ai ብላችሁ ሰርች ታደርጋላችሁ። Stylar.ai ብላችሁ ሰርች ካደረጋችሁ በኋላ መጀመሪያ ላይ ይመጣላችሁ ሊንክ አለ። እሱን ክሊክ ታደርጉታላችሁ። ቀጥታ ወደ ዌብሳይቱ ያስገባችኋል። ከዛ በኋላ ሳይን አፕ የሚለውን ክሊክ አድርገን አካውንትን ከፍታለን ማለት ነው። በጉግል አካውንታችሁ በቀላሉ ኮንቲኒው ዊዝ ጉግል ይላል። በጉግል አካውንታችን አካውንትን ከፍታለን ማለት ነው። አካውንቱ ከከፈታችሁ በኋላ እነዚህ ዳሽቦርድ ያመጣላችኋል። እንደምትመለከቱት ትንሽ ጥያቄዎች ይጠይቃችኋል። እነዚህ ጥያቄዎችን መልስለታለን። እነዚህ ጥያቄዎች በትክክል እንሞላለታለን። ምንም እዚህ ላይ የሚያስጨንቅ ነገር አይደለም። የፈለጋችሁትን ትሞሉለታላችሁ። ይሄኛውንም እንደዚሁ UX ዲዛይን እንለዋለው። ይሄኛውን ደግሞ የት ነው የሰማኸው የሚለኛል። ይሄን ደግሞ ዝም ብዬ አንዱ ቦታ ላይ ወይ ትዊተር ወይ ቲክቶክ ዩቲዩብ ላይ ለዋለው ችግር የለውም። እናንተ የፈለጋችሁት ላይ ማለት ትችላላችሁ። ከዛ በኋላ ስታርት ክሬቲንግ ትሉታላችሁ ማለት ነው። እንደዚህ ካላችሁት በኋላ በሚገባ አካውንታችን ከፍተን ወደ ዌብሳይቱ ገብተናል። ከዛ በኋላ ኒው ፕሮጀክት ብለን እንገባለን። እንደምትመለከቱት ዳሽቦርዱ ይሄንን ይመስላል። ይሄን ካደረጋችሁ በኋላ ሌላ ታፕ ከፍቱና ሰርች ታውራ ሄዳችሁ PX ኮምፕረሰር ብለን ሰርች እናደርጋለን። ምክንያቱም ፎቶዋችሁ ምናልባት አንዳንድ ጊዜ PX በጣም ትልቅ ሊሆን ስለሚችል ፎቶአችንን የPXን ወይም ደግሞ ሳይዙን መቀነስ ስላለብን ፎቶአችንን ሳይዙን ቀንሰዋል። ምክንያቱም ይሄንን ማሳያችሁ በኋላ ላይ እዛ ታስገቡ ኢረር ላይ ያመጣ ስለሚችል ይሄንን ለመቅረፍ እዚህ ዌብሳይት ላይ በመምጣት በቀላሉ ዊድቱና ሃይቱን እናስተካክላለን ማለት ነው። ዊድቱ 6000 ነበር፣ ወደ እሱም 4000 ቀይረዋለሁ። ምክንያቱም ከ5000 በታች ነው የሚፈቅደው ዌብሳይት ላይ። ያንን ካደረግን በኋላ ሪሳይዝ እንለዋለን። ከዛ በኋላ ጎቱ ዳውንሎድ ብለን በሚገባ ፎቶዎችን ዳውንሎድ እናደርጋለን ማለት ነው። ዳውንሎድ ኢሜጅ ብለን ዳውንሎድ እናደርጋለን። እንደምትመለከቱት በቀላሉ ዳውንሎድ አድርገናል። ቀጥታ ወደ ዌብሳይቱ እንመለስና ይሄንን ኢሜጅ እናስገባለታለን ማለት ነው። ኢምፖርት ኢሜጅ ብለን ይቀደም ሪሳይዝ ያደረግነውን የአሁኑን ኢሜጅ እናስገባለታለን። እንደምትመለከቱት አፕሎድ እያደረገ ይገኛል። አፕሎድ አድርጎ ሲጨርስ እንደዚህ ያመጣላችኋል። ከዛ በኋላ ይሄንን ኢሜጁን ሳይዙን በትክክል ፊት ማድረግ አለባችሁ። ይሄን ቦክሱን ሙሉ እስከሚሸፍን ድረስ ሳይዙን ጨምሩና ከፍ አድርጋችሁ ሪሳይዝ አድርገን ሴንተር ላይ እናደርገዋለን ማለት ነው። ፎቶአችንን ሴንተር ላይ ካደረግነው በኋላ እንደምትመለከቱት በዚህ በኩል ኢሜጅ ቱ ኢሜጅ የምትል ቦክስ አለች ወይም ደግሞ በተን አለች። እሷን አንዴ ክሊክ እናደርጋታለን። እሷን ክሊክ ስታደርጉት እንደምትመለከቱት እነዚህ ይመጣላችኋል። እዚህ ጋር የራሳችሁን ፕሮምፕት ማስገባት ትችላላችሁ ስለ ፎቶአችሁ። ነገር ግን የሚመክራችሁ አውቶ ፕሮምፕት የምትላለች ራሱ ጄኔሬት የሚያደርግላችሁ ስለ ፎቶአችሁ ዲስክሪፕሽን የጽፍላችሁ AI አለ። እሱ ክሊክ ስታደርጉለት እንደምትመለከቱት ራሱ ስለ ፎቶ ዲስክሪፕሽን ይጽፍላችኋል ማለት ነው። ፎቶ ምን እንደሚመስል እሱን ከጻፈላችሁ በኋላ ከላይ በኩል እንደምትመለከቱት ቹዝ ስታይል የምትላለች። ቹዝ ስታይል የምትለውን ክሊክ አድርገን ስታይል እንመርጣለን ማለት ነው። ወደ አሻንጉሊት ስለሆነ የምንፈልገው ወደ ታች አድርገን የአሻንጉሊት ስታይል አለ እሱን እንመርጣለን ማለት ነው። ይሄንን ኢኖሰንት ኪዩት የምትለዋን እሷን አንዴ ክሊክ እናደርጋታለን። እሷን ክሊክ ካደረጋችሁት በኋላ እንደምትመለከቱት ከታች በኩል ሁለት አይነት አማራጮች አሉ። እነዚህ አማራጮች ስትራክቸር ማች የምትላለች። ይህ ስትራክቸር ማች የሚለው እሱም በደንብ ፉል እናደርጋለን። ምክንያቱም በኋላ የሚሰጠን አኒሜሽን ፎቶ አሁን ካስገባንለት ፎቶ ጋር በደንብ ማች እንዲያደርግ ስለሚረዳን ይህንን በደንብ ፉል ታርጉታላችሁ። ስታይሉን እንደዛው እንዳለን ተዋለን። ከዛ በኋላ ስታይላይዘር የሚለውን በተን አንድ ክሊክ እናደርጋለን ማለት ነው። እንደምትመለከቱት 4 ኢሜጆች ይሰጠናል። ለዚህ ላስገባችሁት ፎቶ የሚቀርበውን ፎቶ እናንተ ራሳችሁ አይታችሁ ትመርጣላችሁ ማለት ነው። ይሄኛው ለኔ በጣም ይቀርበኛል፣ ሰው ይሄን ፎቶ መርጣለሁ። ከዛ በኋላ ክሊክ ታርጉታላችሁ። እነዚህ ካደረጋችሁት በኋላ እንደምትመለከቱት ፎቶአችሁ በሚገባ አምጥቶላችኋል። በቀላሉ ይሄን ፎቶ ከላይ ሄዳችሁ ኤክስፖርት የሚለው ክሊክ ታርጉና ኢሜጅ ሳይዙን ወደ 3 እጥፍ ከፍ ታርጉታላችሁ። እሱን 3x ላይ ካደረግን በኋላ በቀላሉ ኤክስፖርት ብለን ኢሜጃችንን ዳውንሎድ ማድረግ እንችላለን ማለት ነው። እንደምትመለከቱት ኤክስፖርት ስትሉት በሚገባ ኤክስፖርት አድርጎ ይጨርስላችኋል። ከዛ በኋላ ዳውንሎድ አድርጎ በቀላሉ መጠቀም ያስችላችኋል። ዳውንሎድ አድርጋችሁ ከተጠቀማችሁ በኋላ እንደምትመለከቱት የኢሜጅ ኳሊቲው ትንሽ ወርድ ያለ ነው። ይሄን ለመጨመር እንደዚሁ ክሮም ላይ እንሄድና ኢሜጅ ኳሊቲ ኢንሃንሰር ብለን ወይም ደግሞ ኢሜጅ ኢንሃንሰር ብለን ሰርች እናደርጋለን። እንደምትመለከቱት ኢሜጅ ኢንሃንሰር ብላችሁ ሰርች ታደርጉ መጀመሪያ ያስመጣላችሁ ይሄ ዌብሳይት ነው። ይሄን ዌብሳይት ክሊክ ታደርጉና ትገባላችሁ። ከዛ በኋላ አፕሎድ ኢሜጅ ቪዲዮውን ክሊክ አድርገን ቅድም ዳውንሎድ ያደረግነውን ኢሜጃችንን ማለት ነው የአኒሜሽን ፎቶውን እሱን እናስገባለን ማለት ነው። እሱን ካስገባን በኋላ እንደምትመለከቱት እነዚህ አካውንቱን በዚህ ልቀጥሎ ይለኛል። ኮንቲኒው ትሉታላችሁ። ከዛ በኋላ ከታች በኩል እንደምትመለከቱት ፕሮሰስ እያደረገ ይገኛል። ፕሮሰስ አድርጎ ሲጨርስ ፎቶዎችንን ያመጣልናል ማለት ነው። እንደምትመለከቱት ኦሪጂናል ፎቶ ይሄን ይመስል ነበረ። ከዛ በኋላ ኳሊቲው እንዴት በደንብ እንደጨመረው ያስታውቃል። እንደምትመለከቱት በደንብ ዙም አድርጋችሁ በበለጠ ፎቶአችሁ ማየት ትችላላችሁ።
ከዛ በኋላ ፍሪ ዳውንሎድ እና ዳውንሎድ ኤችዲ የሚል አለ። ዳውንሎድ ኤችዲ የሚለው ክሊክ አድርጋችሁ በጄፒጂ ፋይል እሱን ትመርጡና ኢሜጅ ኳሊቲውን ወደ 100% ከፍ እናደርገዋለን። ከዛ በኋላ ዳውንሎድ የሚለውን ክሊክ ስናደርግ እንደምትመለከቱት ዳውንሎድ ማድረግ ይጀምራል ማለት ነው። በቀላሉ እንደዘርጋችሁ ዳውንሎድ አድርጋችሁ ሃይ ኳሊቲ የሆነ ፎቶአችሁን ዳውንሎድ አድርጋችሁ መጠቀም ትችላላችሁ። እዚህ ድረስ ላያችሁኝ በጣም የማመሰግነው። ይሄ ቪዲዮ ይጠቅማችኋል ብላችሁ ካሰባችሁ ለሰዎች ሼር አድርጉት። እንደዚሁም ደግሞ አፕሊኬሽን አለው እንደምትመለከቱት ፍሪ ኢንሃንሰር አፕ የሚል አፕሊኬሽን አለው። እሱን ተጠቅማችሁ በቀላሉ በአፕሊኬሽን ፎቶአችሁን መቀየር ያስችላችኋል። እዚህ ድረስ ላያችሁኝ አመሰግናለሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።